አታገባም። ሁሉም ጥሏት አታገባም። እኔ ባሏ አንተ ራስህ ነው የምታገባት። አንቆጭ ነው እኔ። ኦኬ አንተ የራስህ ነው። አዎ እባብ ሉሲፈር ዘንድ መገናኛ ፈልጋለሁ። በኢየሱስ ክርስቶስ ስም ልቀቃቸውና ፍሪ አውት። ሰላም ሰላም፣ እንደምን አላችሁ የተወደዳችሁ የአኖይንቲንግ ቲቪ ቻናል ቤተሰቦች። እግዚአብሔር አምላክ ይባረክ። የእግዚአብሔር ሰው ነብይ ደረሰኝ። ጌታ ስሙ የተባረከ ይሁን። የፊታችን ጥቅምት 26 ከማለዳው 2 ሰዓት ጀምሮ የሲንግልስ ዴይ ፕሮግራም ነው። ሁላችሁም እንደምታውቁት ይህ የሲንግልስ ዴይ ፕሮግራም ከዛሬ 7 ዓመት በፊት እግዚአብሔር በሰጠኝ ራእይ የተጀመረ ለወጣቶች የሚዘጋጅ ፕሮግራም ነው። በዚህ ፕሮግራም በጣም ብዙ ሰዎች ሲንግል ሆኖ መጥተው በህይወታቸው ላይ የህይወትን መርህ ተቀብለው እግዚአብሔር ፊት እግዚአብሔርን በመፍራት እየኖሩ እግዚአብሔር አምላክ ድንቅ ነገር ያደረገላቸው እንዲሁም ደግሞ ወደ ጋብቻ እንዳይደርሱ ጊዜው ሲፈቅድና ዘመኑ ሲመጣ ሰዎች ወደ ጋብቻ እንዳይደርሱ የሚያደርገውን መንፈስ ከላያቸው ላይ እየሰበረ እግዚአብሔር አምላክ በብዙ ተአምራት ብዙ ሰዎችን ሲመሰክሩ አይታችኋል። የሲንግል ዓለም ለጨለማው ዓለም በጣም በጣም የተመቻቸ ነው። ሰው የእግዚአብሔር ልጅ ኢየሱስ ክርስቶስ ካረዳውና በእግዚአብሔር ቅባት ህይወትን መለማመድ የሚችልበት ወይም በህይወት መገለጥ የሚችልበት በህይወት መርህ የሚኖርበት አቅም ከእግዚአብሔር ቅባት ካልተቀበለ በስተቀር የሲንግሎች ዓለም ለለስቱ፣ ለክፋቱ፣ ለእርኩሰቱ፣ ለእስራቱ፣ ለተለያዩ የጥፋት አጀንዳዎች ወይም የጨለማ ሐሳቦች የተጋለጠ ነው። በዚህ ሰዓት ፕሮግራም የምታዩ ሰዎች ሲንግል ሆናችሁ ለብዙ ጊዜ እጮኝነት ፌል የሚያደርግባችሁ ሰዎች እንዲሁም ደግሞ ሲንግል ሆናችሁ በብዙ ምሬት ውስጥ በቅድስና መኖር ያቃታችሁ በተለያየ ሱሳ ሱሶች የታሰራችሁ በአሽሽ በተለያየ ነገር የታሰራችሁ በድረግ አዲክትድ ይሆናችሁ ላይፋችሁ ወደ ክብር እንዳይመጣ የተያዘባችሁ ሰዎች ሁሉ መታችሁ በእግዚአብሔር መለኮታዊ ኃይል የምትፈቱበት ከእግዚአብሔር ደግሞ ሲንግል ሆናችሁ እግዚአብሔር እስከቀጣው ሆሊ ማትሪሞኒ ወይም ቅዱስ ጋብቻ ድረስ እንዴት እንደምትኖሩ የህይወትን መርህ ከእግዚአብሔር ምንሰማበት በዛን ቀን አይ ፕሮፌሳይ ትንቢት እናገራለሁ። እግዚአብሔር አምላክ በትንቢት መንፈስ ለእያንዳንዳችሁ መልእክቶችን ይሰጣል። ለእያንዳንዳችሁ እጸልያለሁ። እግዚአብሔር አምላክ ከተለያየ ስራት ይፈታችኋል። በህይወታችሁ ሁልጊዜ ሲያስለቅሳችሁ የነበረው ነገር ለዘላለም ከህይወታችሁ ላይ ይለያል። ይህ ብዙ በጣም ብዙ ወጣቶች በዚህ ቀን እየመጡ የሲንግሎችን ዓለም ወይም ደግሞ በሲንግል ዓለም ውስጥ ያለውን እውነት የሚረዱበት ራሳቸውን ከእግዚአብሔር ጋር እስከ እግዚአብሔር የክብር ቀን ድረስ የሚጠብቁበትን የሰማይ መርህ የሚቀበሉበት እንዲሁም ደግሞ ከተለያየ ነገር የሚፈቱበት እግዚአብሔር ይባረክ። ክብር ለጌታ ይሁን። ሰው ትልቅ ነገር ወይም መልካም ነገር ስላሰበ መልካም ነገር ላይ አይደርስም። መልካም ነገር ወደ ህይወታችሁ እንዳይመጣ የሚያደርግ የጨለማ ዓለም ኃይላትን ከላያችሁ ለዴሊቨርድ ማድረግ ያስፈልጋል። እግዚአብሔር ይባረክ። በሲንግሎች ብዙ ሰዎች ተፈተዋል። ብዙ ሰዎች የትኛው ጋ ነው የኔ እውነተኛ የህይወቴ አጋር ያለው? ብዙ ሰዎች ጋር ሪሌሽንሺፕ ያላችሁ ከማ ጋር መቀጠል እንዳለባችሁ ከእግዚአብሔር ፍቃድ ያለውቃችሁ በትንቢት እግዚአብሔር ምናገርበት ነገሮችን የሚለይበት ድንቅ ፕሮግራም ነው። ቀዳሜ ጥቅምት 26 ከሁለት ሰዓት ጀምሮ ተመጣላችሁ። እግዚአብሔር አምላክ ይባረክ። ድንቅ ጊዜ ይሰጣናል። ጌታ ድንቅ ነገር ያረጋል። ሁሉ ጊዜ ስትመጡ ብርና መልካለን ማስተዋሻችሁን ይዛችሁ ጌታ አስደናቂ ነገር ያረጋል። ኢየሱስ ይባርካችሁ። ቀዳሜ ጥቅምት 26 ቀን ከሁለት ሰዓት ጀምሮ እንገናኛለን። ጌታ ይባርካችሁ። እግዚአብሔር መልካም ነገር ያረጋል። ባይ ባይ። ጋድ ብለስ። እግዚአብሔር አምላክ በቃሉ ሲናገር ሰው ብቻውን ይሆን ዘንድ መልካም አይደለም እንዳለ ልዩ የሆነ ላላገቡ ሴቶችና ወንዶች ወደ ተቀደሰው ትዳር እስኪገቡ ድረስ ከዝሙት ከዓለም ብልጭልጭ ነገሮችና ከአጥማጅ ሱሶች ለማስመለጥ ለወጣቶችና ላላገቡ ቅዱሳን የተዘጋጀ ልዩ የሲንግልስ ዴይ ፕሮግራም በቢሾፍቱ ወንደርስ አጥቢያ ቅዳሜ ጥቅምት 26 ይካሄዳል። እነሆ በአይነቱ ልዩ የሆነ ሲንግልስ ዴይ ላላገቡ ቅዱሳን ተዘጋጀ።
በዚህ ልዩ ጊዜ በመሪቱ ላይ ቅዱሳኑን በብቸኝነት ወጥመድ ከቶ ያባከነ አጸንጋፊ መንፈስ ይመታል ይባረራል። ወደ ተቀደሰው መጽሐፍ ቅዱሳዊ ትዳር ውስጥ እንዳትገቡ ያደረጋችሁ ያጋንንት የድግምት ብሉም የዝሙት መንፈስ ይመታል ይባረራል። ይህ ፕሮግራም ብዙዎች የሚስማሙበት ብዙዎች የሚፈወሱበት ብዙዎችም ከተያዙበት ያጋንንት አሰራር ነጻ የሚወጡበት ልዩ ጊዜ ነው። ኢዛቤል መንፈስ እግሩ ላይ የገባ ሰው ወንድም ይሁን ሴት ቤት አይቀመጥ። በዙረት የሚገኝ እጮኝነት በዙረት የሚገኝ ዑነተኛ ትዳር ያለ ይመስል በፍትወት ሳይያን ገበገበች በጎዳናና በአደባባዮች ዝም ብላ ታሽከረክራቸዋል። ይሄ የኢዛቤል መንፈስ ነው። አንድ ሰው ዛሬ ከላዩ ላይ አስመልሶ ይወጣለታል። ዛሬ አታገባ ብዙ ማለትለስ አታገባ ሙሉም ጥሏት ይታ አንተ እየተጫወትክባት ነው። አዎ ያስ በዚህኛው እጅ አለበቱን ያዝና በናዝሬቱ ጌታ በኢየሱስ ክርስቶስ ስም አውልቀው ራስ በጅ አውጣው ወደ መሬት። ኦኬ ፍሪ ነጻ በኢየሱስ ስም ተቃጠልኩ ልቀቀኝ። እንድታገባት ፈልግ ባል እንድታገባት ፈልግ አታገባም። እኔ ባሏ እኔ ባሏ አንተ ራስ ነው ተቃባ አቆጫ ነው እኔ። ኦኬ አንተ የራስ ነው አው አቆጫ ነው አታገባ ይዛታል አው ያንተ ሚስት ናት አው እኔ ነች። በናዝሬቱ ጌታ በኢየሱስ ክርስቶስ ስም ልቀቃቸውና ፍሪ አውት ፒክ ሲንግል ስደይ ላይ ነበር የመጣሁት። ለስድስት አመት ጓደኛዬ አሜሪካን ሀገር ነው የሚኖረው። ግን ሁሉ ጊዜ እንጣላው እንጨቃጨቀው መጣለው ይለኛል መጣለው ይሉኛል ግን አይመጣም። በጣም ደክሜ ነበር ማለት ነው። የጌታ መንፈስ እንደዚህ ይናገረኛል። አንድ ሰው እየተጻጻፈ ያለው የምትጻጻፊው ሰው ከአገር ውጪ ነው ያለው ግን ሁሉ ጊዜ እመጣለው ይላል። በዚህ አመት ይላል ያሳልፋል በዛ አመት ይላል ያሳልፋል። እመጣለው ነው ነገሩ። መስከረም ወር ላይ ስትፈራረሙ ያለው አሜን። ልክ እንዳለው ባልጠበኩበት በዚህ በኮቪድ ሰዓት እኔ ይመጣል በያላሰብኩ እንዳለው የእግዚአብሔር መንፈስ ልክ እንደተናገረው ይሄው ልንፈራረም ኦሬዲ ጨርሰን ሲንግል ላይ አላገባው። ዛሬ ሲንግል ስደው እንደሆነ በቻናል ተፈታት ይሆነ መጣሁት። የሲንግል ፕሮግራም እንዳለ ዛሬ የሲንግል ሰዎች ፕሮግራም እንዳለ ሰምቼ ነው መጣሁት። ልዩ የሆነ የሲንግል ስደይ ፕሮግራም ማናችሁም ከተዳሩ ውጪ ያላችሁ ቅዱሳን በዚህ ፕሮግራም ላይ በመገኘት ጣላት ሊያጠፋችሁ ካሰናዳባችሁ የጭንገፋ መንፈስ እንድትወጡና ከአጣ ላይ ወጥመዱ እንድታመልጡ ስንል በዚህ ፕሮግራም ላይ ጋብዘናችኋል። ልዩ የሆነ የሲንግልስ ዴይ ፕሮግራም የልዩ ፕሮግራም ቅዳሜ ጥቅምት 26 በቢሾፍቱ ከተማ ከማለዳው 2 ሰዓት ጀምሮ በልዩ ሁኔታ ይካሄዳል። አድራሻችን ቢሾፍቱ ቀበሌ 02 አጅማሊ ያከባቢ የተቀቡ የእግዚአብሔር ሰዎች ዓለም አቀፍ ቤተክርስቲያን ዋና አጥቢያ ወይም ወንደርስ ብራንች። ከቅባቱ ወፍረት የተነሳ ቀንበር ይሰበራል። አኖይንቲንግ ቲቪ